እንግዲህ ሶሪያ እንሂድ በለሳ እንበስ ይቀማን ያገራችን አሳ እንግዲህ ሶሪያ እንሂድ በራ እንበስ ይቀማን ያገራችን ውሃ እንቦጭ እንቦጭ ማለት ለኛ አራይት ጠረ ለማት መጣብን ቀርናል እንግዲህ ምን ተጠያቂነትማ ጣና ላይ ስለሆነ ሰው ዘረው የሚባል ነገር አይሁን እንግዲህ ዝም ብሎ ወይም የጌታ ጠብ ነው ወይም ደግሞ የውጭ አንዳንድ ነገር እንትን ሲል የግልጽ መንግስት ነው አመጣው የበተኑ ምናም ይባል ነገር አለ እንግዲህ እንደ ኢንፎርሜሽን ስንሰማ ማለት ነው ምንም እንደው ትንሽ ጣና ይሄን የሚያስለቅቅ መጣላች ስንባል ደስታ ይፈረክሰናል እንኳን ያዚ ያለ ነው ገጠር አማራው ያለው መጥቶ ታጥቦ ነው የሚሄድ ጣና የታጠበ እንደው ጤነኛ ነው ያለ ታጥቦ ነው የሚሄድ እና የዚያ ጤነኝነትም ስለቀረብነ እንቦጭ የሚባልማ የጠላት ጠላት ነው የተመታ እንደ ልባችን ተዝናንተን እንደ ልባችን ገብተን ወጠን ልጅምና ሳድግበት ቤት ምን መራበት መጥቶ ሲያፈነን ነው መራናችን ታፈነ ነው ያለ አካባቢው ምን ይባላል አንተስ እስኪ ስምህንም አካባቢውን ማስተዋውቅ አካባቢው ይሄ የኔ ስሜ ጅብሪል እንድርስ ይባላል እሺ አካባቢው ይሄ ምጥራሃ ማርያም ይባላል ምጥራሃ ማርያም ይባላል አዎ ጎጡ ምን ይባላል ጫራ እሺ እነዚህ ወገኖቻችን እንግዲህ ረጅም አመት ጣናን አስተካኩ በሚያመርቱት አሳ አሳውን ይልኩልናል እንበላለን ጤፋ ምርተው ይልኩልናል እንበላለን ንጹህ አየር እንቀበላለን እነሱ ያመረቱትን ከተማ ቁጭ ብለን ስንበላን ይኖር ነው ዛሬ ግን እነሱ ጉልበታቸውን አቅማቸውን የሚፈታተን ጣላት መጥቶባቸዋል ላንተ እንቦጭ ምንድነው የኔ ጌታ እንቦጭ እንቦጭ ማለት ለኛ አራይት ጠረ ለማት የመጣብን ነገር ነው ያለ ጸረ ልማት ነው ላንተ አዎ ጠረ ልማት ማለት እንስሳትን ያጠፋ እንስሳቶች የሚጠቀሙት ነገርም የወደመ እኛ ምን ተጠቀመው ነገርም እያጠፋብን ነው የመጣ በርግጥ ባሳ ዙሪያ ላይ ስንጠቀም ነበር እየተጠቀምነ ደና የምቦጭ ሳይመጣ እንደ ልባችን ፈይብለን እየተጠቀምነ ቤት እያስተዳደርነ አንድም መሬት የሌለንን በጣና ላይ ብቻ እየተስተዳደርነ የነበረውን አሁን የምቦጭ ተመጣ ወዲህ ራሱ ሰርተን የምንበለው እቅድ ዛሃግረው እየጠፋነ ነው ያለ ስለዚህ አንድ ብሎ ሲመጣ ለናሙና አንድ አንዲት እያለመጣ ምንድነው አይነት አራይት መጣብን ያንደ ያችን ለናሙና ያነሳነ ስንል በየአመቱ ቁጥር መብዛት በየአመቱ ቁጥር መብዛት ሆነ ከዛ የቀበሌ አስተዳዳሪው የመስራት እድል አመጣ የመስራት እድል ሲያመጣ በነጣ አገልግሎት ያንም ቦጭ በጊዜው ላይ ቀላል በሆነ ሰዓት ለቅመን እየከወን ነው ነበር እሺ እዛ ግን ያደር በየአመቱ አይደለም ይወገድ ያሸነፈን መጣ አሸናፊ አከለ እንግዲህ ጅብሪል እንድሪስ እንደነገርከኝ ኑሮ ጣና በእንቦጭ ከመወረሩ በፊት እንዴት ነበር በምን ነበር የምትተዳደሩት ምን ተዳደር ያለው ረተሰብ ያውኛ ወጣት የተባለ አካል ባሳ ምን ተዳደር ነበር ባሳ ማለት አሳ ያሰገርነ በመረብ ያጠመርነ ያዝነ ወደ ግብያ ያቀርብነ ወደ ግብይት እኛ ስናቀርብ ነጋዴ እየተረከበነ ተነጋዴ እየሸጠነ የሸመተነ የመሬት ሄደ ስለለልነ የጣሳቂት ነው የተናደር በጣሳቂ ሸመተነ እንትን ይያልና እንስተዳደራለ አሁንም ቦጩ ከመጣ ወዲያ አሳ ማጥመድ ያልቻላችሁት ለምን አሳ ማጥመድ ያቻልን ማለት ነው አሁን አጋጣሚ ወደዚህ ሰብስቦታል እሺ ወደዚህ ሰብስቦት እንትን ያ ወደዚህ መረቡን አጥምደነዋል አጥምደንትን ስንለው ብዙም ቦጭ በመጣ ቁጥር መረቡን ይዞ የመምጣት ኃይል አለ ወደዛ ሲበተን ደግሞ መረቡን እየወሰደ ተጠቅም ነጣረገን ከጥቅም ነጻረጋጁ አዎ መረቡን ይዘተ ማቴሪያሉን ያጠመርነው ማቴሪያል እየማጠጠም ወጭ በተንጓለለ ቁጥር እንደምወጭ እየተንጓለለ ማቴሪያሉ አጥቅምጭ ሆነ ጅብሪል ባለ ትዳርነ ልጆች አሉ እስኪ ስለቤት ሰብ ንገረኝ ያው በልጆች አሉኝ እኔ ያው በወጣትነቴ እኔ አራት ልጆች አሉኝ እስተ ባለቤቴ 6 ነኝ 6 ናቸው አዎ ስድስታችሁም የምትተዳደሩትም የምትበሉትም የምትጠጡትም አሳውን ብቻ ነው ሌላ የገቢ ምንጭ ያላችሁ የገቢ ምንጭ የለንም ያው በጉልበቴ እኔ ባለ ኃይሌ ሸቀላለሁ ምሽቴ ደግሞ ሰም ይባል ነገር አለ እሺ ያንን እንዳቅማ አቅማ የወሰነውን ትሰፋለች እሷ እንዳቅማ በሳምንት
200 ብር ትሸጣለች። እኔ ደግሞ ያለ የጉልበት ላይን ታብታም ሸቅ ጀምት ምንስተዳደር ቤቶስን ክፍል ነው ጅብሪል። እኔ ቤቴ እንዳቅሜ ዝም እየተሳረ ይሻላል ብዬ 30 ዝንጎን ይሰራ እኮ። ስንት ክፍል አለው? አንድ ክፍል ብቻ ነው? አንድ ክፍል ብቻ ነው። የገጠር ቤት አንድ ክፍል ነው? ክፍል የለውም። እንደ ከተማው እኔ ያል ክፍል ምናምን የለም። ሰፊም ይሁን ጠባብም ይሁን በክፍል አይለይም። ያው አንድ ክፍል ነው። ቴሌቪዥን አሉት? የለኝም። ፍሪጅስ? አረ አይደለም ለዛ መድረስ ነውና እጅ ወዳፍ ወሮረን ለማደራችንም በጣም እኛ ጌታን ተመስገን እያልን ነው ያለን እንጂ ፍሪጅ ቴሌቪዥን ምናምን አይደለም። የርሶ ጥያቄ አሁን ቴሌቪዥን ልይ ፍሪጅ ልጠቀም መኪና ይኑረኝ አይደለም፣ የለት ጉርሴል በልቼ ልደር ነው ማለት። አዎ የዛ ነው ውሳኔያችን እንጂ ሀዛ ለመድረስ አቅም የለንም። አቅማችን በምን አንቀሳቅሰን እዛ እንደርሳለን? አይደለም ቴሌቪዥን አይደለም ፍሪጅ ለለት ጎርሰን ለምናድረው እያጠረና ብዙ ነገር እያ ጦማችን የምናድርበት ሰዓትም አለ። ስናጣ ማለት ነው፣ ስናገኝ እንበላለን፣ ስናጣ ጦም እናድራለን። ልክ ነው። እንደውም የአሳ አጥማጅ ቤተሰብ የሚባል ተረት አለ። አሳ አጥማጅ ያገኘ ቀን ልጆቹም ደስ ይላቸዋል፣ ባለቤቱ ደስ ይላታል። ያጣም ቀን ደግሞ እንደዛው አጣ ነው እንጂ እንደ ጥራጥሬ ለነገ የሚቀመጥ ነገር አይደለም። አሳ እርሾ የለውም። አሁን እንግዲህ የእናንተ ጥያቄ እንዳልኩት ነው፣ ምቾታችን ይጠበቅ። ለምን በሻወር ሙቅ ሻወር ለምን አልወረደልንም? ለምን ኮንዶሚኒየም አልደረሰንም? ለምን ትራንስፖርት በቂ ትራንስፖርትና አስፋልት አልተሰራልንም? እንኳን አይደለም የእናንተ ጥያቄ ያቺን በልተናት የምናድራትን አሳ እንኳን በልተን እንድናድር እርዱን ነው። ስረዳው ነው። አዎ እንደዛ ነው አይደለ? አዎ። ስለዚህ ምን አሁን ይሄንን የሚያዩ አሉ። እንግዲህ ይሄን እኛ የሰራነው ፕሮግራም ወጣቶች፣ በጣም ብዙ ሰዎች ኢትዮጵያ ውስጥ ያሉ፣ ውጭ ሀገር ያሉ ሰዎች ያያሉ። ሲያዩ ጅብሪል ምን ጥሪ ታቀርባለህ? ምንድን ነው መልእክት? እንደ ሂደት ነገር ያው የችግር ጉዳይ ነው እንጂ ወይም የማግኘት ወይም የእንትን ጉዳይ ስለሌለኝ በእኔ በራሴ ወስኜ ስለመሄድ የሌለኝ ስለሆነ ድረስ እንደኔ ከመሆን ፈጣሪ ያውጣችሁ የሚል ነገር ነው የምናገረው። ያለ እውነቴን ነው። ለምን በልቶ የማደር የመንቀሳቀሳችን ከተማውን እህት አለ ወንድም አለ በሁሉም ነገር የሚሳተፍ አለ። ጥሩ በልቶ የሚያድር አለ። እንደ ቤቱ ዝም ብሎ እንደ ቆሻሽነትም ሆነ እንደ ጥዳቱም ሆነ የሚያድር አለ። ግን እነዛ ከተማ አሉ እህት አለ ወንድም አለኝ እነዛ ከኔ ይሻላሉ። ግን እነሱ እንዴት ነው ኑሮህ እያሉ ወደ እኔ ይደውላሉ። እንደ አዳሪ ያለሁ እያሉ ነው ማስተላለፈው። እና ስለዚህ እነሱን ባዋጀኋቸው ቁጥር ለእኔ እያሰቡ ለእኔ እያዘኑ ነው ያለ። ለምን ተኔ እነሱ ጥቂት ይሻል ስለሚሉ ማለት ነው። መጥተው ግን እንቦጭ ነቅለዋል። እንቦጩን ለሰበዝም ሆኖ አሁን የሚበላበት ሞሰብ አለ። ሰበዝም ሆኖ ግራምጣም ሆኖ ስፌትም ሆኖ ያንን ሁላ ሰርተው መጥተው ሄደዋል ባህር ዳር ያሉት ማለት ነው። ከዛ በኋላ ያለው ህብረተሰብ ከዚህ ደግሞ እነዛ ሰልጥነዋቸው ሄዱ። ከዚህ ያለው ህብረተሰብ አብሮ ተሳትፎ ሁለት ወር እዚህ እንቦጩን በእንቦጭ ስፌት የሆነበት ሂደት አለ እና በዛ ዙሪያ ላይ መጥተው ያዩት ሰዓት አይ ወንድሞቻችን ዘመዶቻችን ለካ በችግር አልቀናን የምትሉ ትክክለኛ ናችሁ ብለው አዝነው ነው ሄዱ። አልቀሰው ማለት ነው። አልቀሰው አንልተው ነው ሄዱ እኮ። አሁን ማልቀስ መፍትሄ ስለማይሆን መፍትሄ የሚመስለኝ እኔ እንግዲህ ማስወገድ ነው አይደል? ይሄን ነገር መወገድ አለበት በሚለው ተስማማለ። መጀመሪያ አዎ መወገድ አለበት። አንዱ ቁጥርማ ይሄን ቦጭ ተለቀቀ ሁሉም ህብረተሰብ አይደለም ሰርተ የምንጠቀምበት ይሄ ራሱ የባህሩ ማዕበል መጦ ቧፍ ባለ ቁጥር ተስፈኛ ነን ራሱ። እና ስለዚህ የባህር ሽፋንን እያጠፋ ደለል እየሰራ እያጠፋ ደለል እየሰራ ባህርን ሊነሳና ያለ አይደለም። የኛስ መቼም ተድሚያችን ሊንቆይ ይችላል። ለትውልድ ፍጥረቱ ግን በጣም አስጊ ቃላት። ማን ነው ጥፋተኛው ብለህ ታስባለህ? እንቦጭ እንደዚህ እስኪሆን ድረስ ማን ነው ጥፋተኛው? ተጠያቂው ማን ነው? ያ እንግዲህ ምን ተጠያቂነትማ ጣና ላይ ስለሆነ ሰው ዘረው የሚባል ነገር አይሆን እንግዲህ ዝም ብሎ ወይም የጌታ ጠብ ነው ወይም ደግሞ የውጭ አንዳንድ ነገር እንትን ሲል የግብጽ መንግስት ነው አመጣ የበተነው ምናም የሚባል ነገር አለ። እንግዲህ እንደ ኢንፎርሜሽን ስንሰማ ማለት ነው። እውነቴን ነው። ስለዚህ እንግዲህ ሰው ዘሮ አይባል ሀይቅ ነው ልክ ነው ምንም አይደለም። ስለዚህ የጣና ጉዳይ ስለሆነ በገጠር መሬት ቢሆን እንዲህ አድርጎ ዘሩት ይባል ነበር። ገጠር መሬት ስለ ሀይቅ ስለሆነ ድረስ ይህን ፈጣሪ ደግሞ እሱ አመጣውን እሱ ቢመልስልና ወይም እሱ ቢያቆረው ትልቅ ነገር ይሆናል ነው። እሺ፣ አሁን አዲስ አበባ ወይም አሜሪካ ሆኖ ይሄን ቪዲዮ የሚያይ ሰው ማለት ነው የእንቦጭ ነገር ይመለከተዋል ብለህ ታስባለህ? የግድ ጠላት ስለሆነ አብሮ ተሳትፎ መሆን ይቻላል ብዬ ማሰብ አይደለ? አዎ።
እሺ በመጨረሻ ልጅ እስኪ አንዱ አለ ልጅህን ወይ አንዱ ልጅህን አሳየኝ እስኪ ታል እዚ ነበርን ፈረጅ እንጥሪስ ፈረጅ ፈረጅ ናውት እስኪ እንቦጭን ተወደዋለሁ ይብለ ጠይቀው ፈረጅ እንቦጭ ያስጠላል አ እንቦጭ ያስጠላል አ ለምን እንደውም ዝም ብዬ ሳይ ፈረጅ እንቦጭን የምትወደው ይመስለኛል አ ትወደዋል ታይቁ እስኪ አልወደውም ግን አልወደውም ለምን አ ሟኝበትን ዘግቶብኝ ነው አሃ ይዋኙበት ነበር አዎ ልጆች እዚህ ነው የሚዋኙት በይበልጣውን ያችናው ምንሳው ስጀላ ሳያያችሁ ነው እንጂ አ ጣና የተተዘጋ ቁጥር ራሱ ለጥቆ በድፍ ቆሻሻ ሆኖ ነው ያለ አ እና ስለዚህ ይሄ የትልቁን ሳይሆን የነዚህን ጥቅም ነው ራሱ እንቦጭ ተረልማት የሆናቸው እና ስለዚህ ልክ ራሱ እናታበት አስቦ ማጥባቸው ነጋጠባ ተቀም 30 ጊዜ ይሄዱ ያኙ ነበር ያኔ ሽፋናቸው ተዘጋባቸው አላማቸው ተዘጋ ማለት ነው ፈረጅ ስንት አመቱ ነው 5 አመቱ ፈረጅ የምትወደው ነገር ምንድነው ተናገር እንጂ አትጠቅ ትሽኮረ መማላል ፈረጅ በጣም ጥሩ መጨረሻ ላይ እንደው እንቦጭ የጠረልማት ተመጣ ወዲ ሞራናችን በጣም የተመጣ ነው አሃ ለምንድነው የተመጣ እንደልባችን ተዝናንተን እንደልባችን ገብተን ወጠን ልጅ ምናሳድግበት ቤት ምንመራበት መጥቶ ሲያፈነና ሞራናችን ታፈነ ነው ያለ እና ስለዚህ ያው እንቦጭ ተመጣ ወዲ አይደለም የኛ የህዝቡ የእንስሳቶች የከብቶች አላማ ታጥፎ ነው ያለ የውሃ መጠጫጡ ማለት ነው እና ይሄ ጉዳይ ህግና መንግስት ህዝብና መንግስት ካለ ይሄን እንቅስቃሴ አድርጎ እና እንትን ብሎ ተከታታይ አድርጎ ይሄን እንዲጠፋ ቢያደርግልና እኛ በጣም ደስተኛ እንሆናለን እጅግ በጣም ነው ማመሰግነው ጅብሪልዬ መልእክትህን አደርሳለሁ ታጂ እንዴት ነው አልሐምዱሊላህ እንቦጭ ማለት ለርሶ ምን ማለት ነው ሀጂ? እንቦጭ ብርቱ ጣላት ባንድ ቅጥል እኮ አስንት መቶ አሳምና መርትበትን ዘግቶዞ ችግርና ራብ የሰደደው ህልቁን ይሄ እኛ ሰው እዚህ ያለውም ወጥ በሙሉም ሌላም ደሞ ላይማሉ ችግር የሰደደው ይሄ ከመጣ ነው እንቦጭ ከመጣ እንዴው ምን የገጥም የለታለሁ ምን አሉት እንግዲህ ሶዳ እንሄድ በለሳ እንቦጭ ሲቀማን ያገራችን አሳ እንግዲህ ሶዳ እንሄድ በረሃ እንቦጭ ሲቀማን ያገራችን ውሃ በጣም የሚገርም ሰውነታችን ምን ተጣጣ ኡዱ ምታረጉትም እዛው ነው አው ለበሽ ከዛ ጥልቅ አድርገን አውጣ እሺ የእንትን የጥላ ማላቀጫችን ያ ነበር እሺ እና ዛሬ ዝግት ካረጋውዲህ በድፍ ሙተናል ህርጂቆ ቀደም ውሃ ማጣታችን በጣም አዘግኑን ውሃው በጣም የጣነ ውሃ ግማሹ ምንድነው ግማሹ ሟት ሲሶ ሟት ነው የሚባል የጣነ ውሃ ምን ማለት ነው ሲሶ ሟት ያሸራል ነው የሚባል አሃ ሟት አሁን አንዛይ ሟት ሰው ይጓዝል ሲጓዝ የታመመ ሸሮ ይመጣል ይሄም ደግሞ ሲሶ ሟት አለ የተባለ ጣና የታጠበ እንደው ጤነኛ ነው ያለ ታጥቦ ነው የሚሄድ እና የዚያ ጤነኝነትም ስለቀረብን እንቦጭ የሚባልማ የጠላት ነው እስኪ አንድ ጥያቄ ልጠይቆት ድሮ እንቦጩ ሳይኖር በምን ነበር የሚተዳደሩት ባሳ ቤተሰብ መስርተዋል ልጆች አሉት የተሰበይ ጋር እንደመነቃቃት ወለን ቤታችን አፍርሰን ሆነ ወደ ባህር ዳር ዳርዳለች ሰው እኔም እዚህ ዘመዶቼ ስለሆኑ መላለሳለሁ ባድመይ እዚህ ነው ቦታይም ተዚህ ነው ልጆች አሉት አሉ እኮ አሁን እንግዲህ እንቦጩ ከመጣ በኋላ በመንድነው እየተዳደሩ ያሉት ልጆች ወስርሶስ እንዴት ነው ጊዜውን ያሳለፉ ያሉት አረ እንደው ሰንከልካላ ነው ኑሮ የተጃጃለ ነው እስከዚህም ነው ሲበላም ሳይበላም ነው በእንቦጭ ምንም ተስፋ የለኝም እዛ እንቦጭ ያሳን ተዘገወዱ በእንቦጭ ምክንያት ነው ይሁሉ አው አላታችን እንቦጭ ነው ውሃ ምንድነው ለርሱ ውሃ ማለት ጥሩ ምግብ ማለት ነው ለሰውነትም ለመጠጥም የተጣራ ውሃ ነው ጣናን እኮ ቀመን ጋርዶ ለምን
ለመጠጥም ለሰውነታችንም ለመታጠቢያም እንደ ጣና ያለ ጥሩ ምግብ የለም። ውሃ ማለት ጥሩ ምግብ ብለን ምን ይዘው ነው ጥሩ ምግብ? አሁን እንግዲህ እንደነገሩኝ ነው ጣና በንቦች ከተወረረ በኋላ እንኳን ምግብ ልታገኙ ኡዱ ማረግ እንኳን አልቻላችሁ። ወደ መጨረሻ መፍቴው ምንድነው ይላሉ? እንደውኔ ምንም እንደው ትንሽ ጣና ይሄን የሚያስለቅቅ መጣላችሁ ስንባል ደስታ ይፈረክሰናል። በመጨረሻ እንግዲህ አንድ መጠይቆት ጥያቄ ምንድነው? እኔ ከአዲስ አበባ ከመሃል ከተማ ነው የመጣሁት። ብዙ ሰዎች በተለያየ ከተማ ይኖራሉ። ግን ቀድም እንዳልኩት እናንተ ያረሳችሁት እናንተ ያመረታችሁትን እየበላን ነው እንጂ ሌላ ምንም የምናገኘው እዛ ከተማ ላይ አርሰን አይደለም የምንበላው። አሁን እንዲህ ሆኖ ጣናም እንዲህ በእንቦጭ ተወሮ እናንተ ችግሩ ስትሆኑ ግን የመጣው በጣም ጥቂት ሰው ነው። ብዙዎቻችን መተን አላየናችሁ መተን አላገዝናችሁ እና እንደው ታዝበውናል። ምን ያህል እንደው ቅር ተሰኝቷል። አሳችን ንብረታችን ምግባችን እጅ ወዳፍ እናደርግበት ጉሮራችን ምን ሸፈንበት ስንቀማ መንግስት ብቅሎ ለኛ ሰራ ነው ተሰጠንም ያለ መንግስትን ያማራር ነው ያለን። መንግስት ብቻ ሳይሆን እኛም እንደ ግለሰብ ለነተች ይገባል በያስባለው ነው። ምክንያቱም ኢትዮጵያዊነን ካልን ባለ ሀብት መጥቶ አንድ ድርጅት ቢፈጥርልን ፈልገን ነበር። ስለመጣችሁ አላህ አቆያችሁ። አሜን አሜን። እድሜያችሁን ዘለግ ያርገው። አሜን። እድሜያችሁን ዘለግ ያርገው። አሜን። እናንተን አቆይቶ ለኛ ጠቃሚ አርጎ እኛንም ቆይሰን ወታርጎ እናንተ ጋር በሰላም እንድንኖር እንድንቆይ አላህ ያርገን። አላሁመ ሶሊ አሜን አሜን አሜን።